ተመልካቾቻችን አሁን የምገኘው በመርካቶ አንዋር መስጂድ አካባቢ ነው እንግዲህ በዛሬ በኢቲቪ አመሻሽ ቀኝታችን ወደ እናንተ እናደርሰው እንግዲህ በወርሃ ረመዳን ጾም ሙስሊሙ ማህበረሰብ ለአፍጥር ሰዓት ላይ የሚጠቀማቸው ምርቶች ግብይት ምን ይመስላል ዋጋውስ ምን ይመስላል የሚለውን ቀኝት ነው የምናደርገው እንግዲህ ተመልካቾቻችን አብራችሁን ቆዩ የምር ላይ ማፍጠር ሱና ነው 33 እና እንደስ በሱም በተመለከተ ሰው ደም ለመግዛት በጣም ፍላጎት አለ ጉጉት አለ አሁን ለምሳሌ አሁን ስንሸጥ የነበረው ከ5500 ብር ጀምሮ እስከ 2750 ብር ድረስ እየሸጠ ነበር አሁን ግን 3000 ምናምን ብር ገብቷል ማለት ነው 3100 ብር 3050 ብር እና 3200 ብር ድረስ የገባበት እንትን ላይ ነው ያለው እነዚህ ራሳቸው በጣም ኦቨር ናቸው ማለት እና የተለያዩ ቴምሮች አሉ ዋጋ ጭማሪ በጣም ኦቨር ነው ሰው ይገዛና አዎ ባለው አቅም በኪሎ ነው የሚገዛው የሚጠቀመው እንዳለ በኪሎ ነው ኪሎ ለ 1 ኪሎ 350 ብር እና 330 ብር ሳብ ነው የምንጠቀመው ምን ሸጠው ማለት ይሄ የታሸገው ነው ማለት ነው የተወደደው አዎ እነዚህ ሽጎች እና ይሄ ነው በጣም የተወደደው ይሄ ነው ሷድ የሚባለው ቴምር ነው ይሄ ነው የተወደደው በጣም የጨመረው ይሄ ነው አላስ ይቀጥል ደግሞ ደረቅ ቴምር አለ ደረቅ ማለት እዚህ ጋር ይሄኛው ማለት ይሄኛው ቴምር ነው ካርቶኑ ይሄ ነው ለዚህ ናቸው ማለት ጭማሪው ይሄናል የረመዳን ገበያው በጣም በጣም የዘንድሮ ልዩ ነው ማፍጠር በትምህርት ስለሆነ ሰዎች በሽማ የመጡ የገዙ ይሄዳሉ በትምህርቶች በአጠቃላይ ከአረባው ዓለም ነው የሚመጣው ከውጭ ነው የሚገባው ከዛ እዚህም ሊኖር ይችላል ሱዳን ሊኖር ይችላል ከየቀረረው ይገባሉ ግን አብዛኛው እነዚህ ትምህርቶች ከአረብ ሀገር የመጡ ትምህርቶች ናቸው ለዚህ ረመዳን ያደረሰን ጌታ ትልቅ ሀምድ ይድረሰው ብዬ ለህብረተሰቡም እንኳን ደስ አላችሁ እላለሁ ተመልካቾቻችን በኢቲቪ አመሻሽ የወርሃ ረመዳን ጾም የትምህር ግብይት ምን ይመስላል የሚለውን በዚህ በመርካቶ አካባቢ አንዋር መስጂድ አካባቢ የነበረን ቅኝት ይህን ይመስላል እንግዲህ ተመልካቾቻችን ትምህር በኪሎ ከ300 ብር ጀምሮ አሁን በእጅ ያስኩት የምትመለከቱት 700 ብር እንዲሁም የተለያየ ዋጋ ያላቸው ትምህሮች እዚህ ይገኛሉ እንግዲህ በቅኝታችን እንደተመለከትነው የትምህር ዋጋ ጭማሪ ማሳየቱን ገልጸውልናል ከዚህም ባለፈ እንግዲህ ደግሞ ትምህር እየተያዘ እንደሆነ ማለትም የደላሎች ጣልቃ ገብነት እንዳለውና የዋጋ ጭማሪው በዚህ ምክንያት እንደሆነ ያነጋገርናቸው ነጋዴዎች ገልጸውልናል እንግዲህ እንደምትመለከቱት ዛሬ ቀኑ ጁማ ነው ሰው ሙስሊሙ ማህበረሰብ ለመስገድ ወደ መስጊድ እየገባ ይገኛል እንግዲህ የኛም ቅኝት ተመልካቾቻችን ይህንን ይመስል ነበር